በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የእድሜ ደሃል አደረገን። የቅዱሳን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማይታት አምላክ የኛ ፈጣሪ ሉል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ስሙ የተመሰገነ ይሁን። በክርስቶስ ወንድሞቼ እህቶቼ ዳግመኛ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የእድሜ ደሃል አደረገን። ዛሬም ይሄን ቀን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬም እኔና እናንተ እድለኞች ነን። እግዚአብሔር ይሄንን ቀን ሰጥቶናል። ይሄን ቀን ፈልገው ያላገኙ፣ ይሄን ቀን አስበው ያልሆነላቸው ብዙ ወንድሞች እህቶች አሉ። እኔና እናንተን ግን እግዚአብሔር ስለወደደን ከቸርነቱ ከፍቅሩ የተነሳ የዛሬን ቀን ሰጠን። የአባቶቻችን አምላክ የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማይታት አምላክ የኛ ፈጣሪ እግዚአብሔር ስለዚህ ቀን የተመሰገነ ይሁን። አሁን እንግዲህ እግዚአብሔር ያስተምረናል። እኔና እናንተ ተማሪዎች ነን፣ ግን ከትምህርቱ በፊት አንድ መዝሙር በጸሎት መንፈስ ሆነን እንዘምራለን። እህታችን መዝሙሩን ትመራናለች። እኔና እናንተም አብረን እግዚአብሔርን በዚህ መዝሙር እናከብረዋለን። ስለዚህ ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የምንዘምረው መዝሙር ድላለ በስምህ ድላለ በቃል ተራራው ይናዳል አማኑኤል ስል ድላለ በስምህ ድላለ በቃል ባህር ይከፈላል መድኃኔዓለም ስል የሚለውን እንዘምራለን። ለመዘመር በአብ ስም በወልድ ስም በመንፈስ ቅዱስ ስም አምነን እንዘምራለን። ድላለ በስምህ በልታ ቢፈርስ ያሪኮ
تهلاتهم بودك تماركو بسلطة لنك تمارو يهونا هلوكا تنو يهونا هلوكا تنو دلالة بسيمة دلالة بقالي دلالة بسيمة دلالة بقالي تراو ينادان أمان ويسن باهي كفلا المرا يا لمسل كتفات لبنا لنت يا مراو حبي طفت من بلا منك سماي سلهم كنوا دوناي سلهم كنوا لوشاي دلالة بسيمة دلالة بكالي دلالة بسيمة دلالة بكالي تراوي نادى لما بارك فلا مدى يا لبسي يا قم نوزع المهيوت سكن نارجن قلبتي كميدا تتتن النفسي هنا نوكرنا مغس هنا نوكرنا مغس دلالة بسيمة دلالة بكالي دلالة بسيمة دلالة بكالي تراوي نادى لما نمو يرسل بحري كفلا المدى زيادير أملاك سلزي مزمور يتمسجنا يهون يهن مزمور ياسماچن يمراچن اهتاچنن اغزابير املاك بس اگاو ابزتو ابزتو يباركات يهن ساعت يسطن اغزابير املاك سمو كاصناف اسكا اصناف يتمسجنا يهون انغدي وندموچي اندوترو اندهول غزي زاريم انينا نانتا تماريوچنن የሚያስተምረን እግዚአብሔር አምላክ ነው። እግዚአብሔር አምላክ ምድራዊ ያልሆነ ሐሳቡን ሰማያዊ የሆነው ምስጢሩን እንዳድለን ያምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ ሁሉ እንደመላችሁ ነው ወንድሞቼ ከኔ ጋር የነበራችሁ እግዚአብሔር በሕይወታችን እግዚአብሔር በልባችን እግዚአብሔር በቤታችን የሚገባው እኛ የከፈትንለት ያህል ነው። እግዚአብሔር ነጻ አምላክ ነው። ማንንም አስገድዶ አያደርግም። እንደዛማ ቢሆን ኖሮ ማስገደብ ይፈልጋለምን ያስገድዳል። ግን እግዚአብሔር እንደዛ አይደለም ያለው። ልጆቼ ሆይ እኔ ከበራችሁ ቆሜ አንኳኳለሁ በሩን የሚከፍትልኝ እኔ ገባለሁ ባርከውማለሁ ነው ያለው። ይሄ የእግዚአብሔር ቃል ነው። ስለዚህ ወንድሞቼ እኔና እናንተ እግዚአብሔር ስለወደደን ዛሬም ሊያስተምረን በፊቱ አስቀመጠን። ዛሬ እንግዲህ እግዚአብሔር ቢረዳን እግዚአብሔር የሚያስተምረን ርዕስ ባለፈው ጀምረን የነበረው የእግዚአብሔርን ቃል በሕይወታችን ፍሬ እንዲያፈራ ምን እናደርግ? የእግዚአብሔር ቃል ከኛ ጋር ተዋህዶ እንዲጠቅመን እንድንባረክበት ፍሬ እንድናፈራ ምን እናደርግ ብለን ባለፈው ጊዜ ለረጅም ሳምንታት سنማር ቆየን። የዛኑ ክፍል ቀጣይ ክፍል ዛሬ ምን እናማራለን? ነገር ግን በተለይ ዛሬ ምናነሳው ነገር አለ። ትኩረት የምንሰጠው የእግዚአብሔርን ቃል በሕይወታችን ውስጥ ፍሬ እንዳያፈራ መሰናክል የሆኑብን ጋሬጣ የሆኑብን ነገሮች ምንድናቸው? እግዚአብሔርን ቃል ሰምተን
የእግዚአብሔርን ቃል ተምረን ነገር ግን ህይወታችን ሳይለወጥ ፍሬሳና ፍራ የሆንበት ምክንያቱ ምንድነው? እነዚህ ጋር የታዩንብን ነገሮች ምንድናቸው ብለን ዛሬ እግዚአብሔር ቢረዳን እነዚህን ነገሮች እንመለከታለን። እንግዲህ ለነገሩ መንደርደሪያ እንዲሆነን ከኔ ጋር ለነበራችሁት ክለሳ አዳዲስ ለሆናችሁ ይሄን ደግሞ ለመጀመሪያ ጊዜ ለምትሰሙት ሰዎች ማያያዣ እንዲሆናችሁ ባለፉት ጥቂት ሳምንታት የተማርናቸው ነገሮች እንደው በውፍ በረር ያህል እንመለከታቸዋለን። ባለፈው ስንነሳ የተነሳንበት ትምህርት የእግዚአብሔር ቃል በህይወታችን ፍሬ እንዲያፈራ ምን እናደርጋለን? ታዲያ ለዚህ ትምህርት አላማው ሁለት አላማ አለው። የዚህ ትምህርት አላማ ሁለት ነው። አንደኛ የእግዚአብሔርን ቃል ስንማር ፍሬ ለማፍራት ብለን እንማር ብለን ራሱ መድኃኒታችን ኢየሱስ ክርስቶስ ልጆቼ ሆይ ፍሬ ለማፍራት ብላችሁ ተማሩ ብሎ ያለውን የዘሪውን ምሳሌ አንስተን ተነጋገርን። የዚህ ትምህርት ዓላማ እኛም የእግዚአብሔርን ቃል ስንሰማ ፍሬ ለማፍራት ብለን እንስማ የሚለውን ለማሳሰብ ነው። ሁለተኛው የእግዚአብሔርን ቃል ከመረዳትና ከማደግ በመንፈሳዊ ህይወት ፍሬ ከማፍራት አኳያ ወንድሞቼ አው ከእንግዲህ ወዲያ ህፃን መሆን አይገባም። በተለይ ቅዱስ ጳውሎስን አንስተን ቅዱስ ጴጥሮስንም አንስተን ልጆቼ ሆይ ከእንግዲህ ፍሬ እናንተ አስተማሪዎች መሆን ሲገባችሁ ህፃን እየሆናችሁ ነው። ይህ አይገባም፣ እግዚአብሔርን አያስደስተውም። ስለዚህ ልትበስሉ ፍሬ ልታፈሩ ይገባል እንጂ ህፃናት መሆን አይገባም ከእንግዲህ ብሎ ስላለ ሁለተኛ ዓላማ ያደረግነው እኛም ከእንግዲህ ወዲያ ህፃን መሆን እንደማይገባ ለማሳሰብ ነው። በተለይ ባለፈው ያየናቸው የእግዚአብሔር ቃል ስን ለመሆኑ ምንድነው ብለን አነሳንና ሁለት ትርጉም ሰጠነው። የእግዚአብሔር ቃል ማለት አንደኛው ራሱ እግዚአብሔር ማለት ሲሆን የእግዚአብሔር ቃል ማለት ወንድሞቼ አንደኛው ትርጉም ራሱ እግዚአብሔር ማለት ነው። በተለይ እግዚአብሔር ወልድ ወይም ኢየሱስ ክርስቶስ ሌላኛው ስሙ የእግዚአብሔር ቃል ይባላል አለን። አንዱ ትርጉም ይሄ ነው። እግዚአብሔር ቃል ሲባል የእግዚአብሔር ስም ነው ወይም እግዚአብሔር ማለት ነው። ሁለተኛው ምን አለን? የእግዚአብሔር ቃል ማለት ከእግዚአብሔር የተነገረ በእግዚአብሔር በራሱ ሊሆን ይችላል፣ በአገልጋዮቹ፣ በባሮቹ፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማይታት፣ በመላእክት ሊሆን ይችላል። በእነሱ የተናገረ የተነገረው ቃል በመንፈስ ቅዱስ በእነሱ ላይ አድሮ የተነገረው ቃል የእግዚአብሔር ቃል ይባላል አለን። ይሄንን ተመለከት። ይሄን ብቻ አይደለም፣ ሌላ ያየነው ወንድሞቼ የእግዚአብሔር ቃል ከንግግር በላይ ነው። የእግዚአብሔር ቃል እንደ ሰው አይነት ንግግር ብቻ አይደለም። የሰው ቃል ሰው ተናግሮት ሊከወንም አው ሊተገበርም ላይተገበርም ይችላል። የእግዚአብሔር ቃል ግን ከንግግር በላይ ነው። አንደኛ የእግዚአብሔር ቃል ግቡ ሳይመታ አይመለስም። ደም ያነሳነው ዝናብ ከላይ ከሰማይ ዘንቦ በረዶ ከሰማይ ወርዶ መሬትን ሳያረሰርስ እንደማይመለስ የእግዚአብሔርን ቃል እንደዚሁ ነው። ከእግዚአብሔር ወጥቶ አላማውን ግብ ሳያደርስ አይመለስም። ስለዚህ የእግዚአብሔር ቃል ከንግግር በላይ ነው። አንና እንደው ምሳሌ ስናነሳ አንደኛ ይሄ የምንመለከተው ምድርና ሰማይ እንኳን በእግዚአብሔር ተፈጠረ፣ በእግዚአብሔር ቃል ተፈጠራል። የሚቻል አይደለም። አሁን ያለው ምድር አሁን የምናየው ሰማይ እንዲሁ
በእግዚአብሔር ቃል አንድ ቀን በክርስቶስ ቀን ተጠቅልሎ ይጠፋላል። ይሄን ብቻ አይደለም ወንድሞቼ፣ ተስፋ የምናደርጋት ሰማያዊት ኢየሩሳሌም በእግዚአብሔር ቃል ትወርዳለች ትመጣለች። ስለዚህ የእግዚአብሔር ቃል አው ንግግር ብቻ አይደለም፣ ይሄ ብቻ አይደለም ያለው። እኛ ራሳችን በስጋ ከቤት ሰዎቻችን ብንወለድም በእግዚአብሔር ቃል ከማይጠፋው ዘር ከክርስቶስ በእግዚአብሔር ቃል በጥምቀት ተወለድን። የሰው ልጆች ስንሆን የእግዚአብሔር ልጆች የሆነው በጥምቀት ነው፣ በእግዚአብሔር ቃል ነው አለን። በእግዚአብሔር ቃል ነው ወገኖቼ። አላመዳን ያለም ክርስቶስ ራሱ ወደ ገዛ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ነገር ግን ላመኑት ለተቀበሉት የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። አያችሁ የእግዚአብሔር ልጆች ሆነው በእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ከንግግር በላይ ነው ብለን አነሳንና ራሱ መድኃኔዓለም ክርስቶስ ቃሌ ከሚጠፋ ምድርና ሰማይ ቢጠፋ ይቀላል። ቃሌን ቀላል አርጋችሁ አትውሰዱት። ቃሌ እንደ ሰው ንግግር አይደለም። ይሄ ምድር በቃል እንደተፈጠረ ሰማይ በቃል እንደተፈጠረ ለኔ ቃሌ ትልቅ ነገር ነው። ምድርና ሰማይ እንኳን የፈጠርኩት በቃሌ ነው። ስለዚህ ቃሌ ከሚጠፋ ምድርና ሰማይ ቢጠፋ ይቀላል አለን አልንናል። ቅዱስ ጴጥሮስን ጠቅሰን በተለየ በዘመኑ ቅዱስ ጴጥሮስ የእግዚአብሔርን ቃል በእጅጉ ተጠንቅቀን ልንይዘው ይገባል። በእግዚአብሔር ቃል ልንኖርበት ይገባል። የእግዚአብሔር ቃል እንደ ሰው ቃል አይደለም ብሎ ባስተማረን ትምህርቱ በተለይ ልጆቼ ሆይ መጠራታችሁንና መመረጣችሁን ክርስቲያን መሆናችሁን አጽኑ ባለው ትምህርቱ የእግዚአብሔርን ቃል ብትይዙት በአግባቡ ብትኖሩበት ፍሬ ብታፈሩበት የክርስቶስ መንግስት በሙላት ይሰጣችኋል ብሎ ያለውን አነሳን። እግዚአብሔር ቃል በሕይወታችሁ በሙላት ቢኖር ልጆች ሆይ ፍሬ ቢሶች አትሆኑም፣ ከእግዚአብሔር መንግስት አትቀሩም። የክርስቶስ መንግስት በሙላት በእርግጠኝነት ይሰጣችኋል የሚለውን ተመለከትን። ይህም ብቻ አይደለም ያየነው ባለፈው ወገኖቼ፣ ባለፈው ያነሳነው የሆነ ሰውንና እግዚአብሔር ለመሆኑ ለምንድን ነው የሚፈልገን? እኛን ለምን ይስፈጠረን ለምን ይፈልገናል ብለን ብንል የተማርነው ወንድሞቼ እግዚአብሔር ከኛ የሚፈልገው ነገር የለም ወገኔ ስማኝ። እግዚአብሔር የሚፈልገው እኛን ነው። እግዚአብሔር የሚፈልገው እናውቀው ዘንድ ነው። በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም መንፈሳችን እንወደው ዘንድ ነው፣ እናገለግለው ዘንድ ነው። በቃ እግዚአብሔር ወገኖቼ የሚፈልገን እናውቀው ዘንድ እንወደው ዘንድ እናገለግለው ዘንድ ነው ብለን ራእይ ዮሐንስን አነበብ። ኦል ራእይ ዮሐንስ ላይ ሄዳችሁ በተለይ ከምዕራፍ 1 እስከ 7 አንብቡት። ግን ምዕራፍ 1 ላይ ገና ስትገቡት እግዚአብሔር ለምን እንደፈለገን እናገኘዋለን። አገልጋዮቹ ሊያደርገን በሰማይ ካህናት ሊያደርገን። ወገኔ ይህን ቃል የምትሰማ ወንድሜ ስማኝ፣ እህቴ ስሚ፣ ለዚህ ተዘጋጅተን ይሆን በሰማይ የእግዚአብሔር አገልጋዮች ልንሆን? ስለዚህ እግዚአብሔር ለዚህ ፈልገናል ብለን እሱን ተመለከትን። በተለይ ባለፈው ሳምንት ያየነው የሆነ ሰውንና የእግዚአብሔር ቃል ለሰው ልጆች ምንድን ነው ወይም ጥቅሙ ምንድን ነው ብለን አየን። ምንድን ነው ያለው? አንደኛ የእግዚአብሔር ቃል የሕይወት ምግብ ነው። የእግዚአብሔር ቃል የሕይወት መጠጥ ነው። አንዴ ጠጥተን ለዘላለም የሚያረካን
بمدر الله سن نور اغزابير يميو الدون اغزابير يمي تلاون عربو يالدين عطادر بيالدين يمي اصحيين من الصراج جنوان اغزابير قال من دموشي اغزابير قال بهيوت قدانا بمدر سن قواز وده سماياوي هيوتات جن سن دردر بمن قد لاي لغرات جن مبرات لمن قدات جن برعان نوال ዳዊትን ተክሰን እግዚአብሔር ቃል እንደዚህ ነው ገኖች እግዚአብሔር ቃል እንደ ሰው ቃል አይደለም የዋሃኑን ቅዱስ ጴጥሮስ በቅዱስ ጳውሎስ በዘመኑ ልጆቼ ሆይ የዋሃቱኑ ሞኞች አትሁኑ ይለና ወገኖቼ ዛሬም እግዚአብሔር መንፈስ የእግዚአብሔር ቃል ከንግግር በላይ ነው ስለዚህ እግዚአብሔርን ቃል ሰምታችሁ አታፍሱት ይልቁንም በጥንቃቄ ያዙት እንደዛ ከሆነ የክርስቶስ መንግስት በሙላት ይሰጣችኋል አው ይለናል ባለፈው ያየነው የመጨረሻ ወንድሞቼ የእግዚአብሔር ቃል አለን የእግዚአብሔር ቃል ከዚህ ከባድና አሰልቺ ዓለም የምንሻገርበት መርከባችን ነው አው ከዚህ ዓለም የምንድንበት መድኃኒታችን ነው ከክርስቶስ የተሰጠን بزي اسلتي عالم يمنشاغربت نو بلنا نسان بمچرشا نسانو باللفو سامنت اغزابيرن قال سمتو بسرا لاي سلمياولو سوتشنا اغزابيرن قال سمتو بسرا لاي سلمياولو سوتش انسان يغزابيرن قال سمتو بسرا لاي يمياولو بيتاچون باعلت لاي اندسرو بلي سوتش مسلالو ነገር ግን የእግዚአብሔርን ቃል ሰምተው ቸላሉ በዚህ ሰምተው በዚህ አፈሰሱ ቤታቸውን ባሽዋ ላይ እንደሰሩ ሞኞች ወይም ሰነፍ ሰዎች ይመሰላሉ ብለናየ አዎ ዝናብ ዘነበ ማይበል ተነሳ አዎ ጎርፍ ጎረፈ ያንን አለቱን መጣው ግን በአለት ላይ ስለተቤቱን መጣው ግን በአለት ላይ ስለተሰራ አልወደቀም ይልቁንም ጸና እንጂ እግዚአብሔርን ቃል ሰምተው የሚኖሩ ሰዎች እንደዚህ ናቸው በተቃራኒው ወንድሞቼ ማይበሉ ተነስቶ ባሽዋ የተሰራውን ቤት መጣው ባሽዋ ስለተሰራ ፈረሰ አወዳደቁም የከፋ ሆነ የእግዚአብሔርን ቃል ሰምተው ሊኖሩ በማይጣጣሙት ሰዎች ላይ እንደዚህ ሆናል ብለን ይሄን ተማርን ይሄን ነው ባለፈው የተመለከትነው ባጭሩ በወፍ በረር ዛሬ ወንድሞች እግዚአብሔር የሚያስተምረን ትኩረት የምናደርገው የእግዚአብሔርን ቃል እየተማርን ፈንዳናፈራ መሰናክል ሆነብን ጋሬጣ ሆነብን ነገር ምንድነው ብለን ስኑ ምን መረከተው በደንብ ስሙኝ እግዚአብሔር መንፈስ ቅዱስ ዛሬ የሚያስተምረን የእግዚአብሔርን ቃል እየተማርን ፍሬንዳና ፈራ መሰናክል የሆነብን ጋሬጣ የሆነብን ነገር ምንድነው ወገኖቼ እግዚአብሔር ይሄን ምስጢር ያስተምረናል አዎ እግዚአብሔር አምላክ በመካከላችን ይሁን አሜን አያችሁ
ብዙ መሰናክሎች አሉ። ራሳችሁን ጠይቁ። ፍሬ አፍርቻለሁ ወይ ብላችሁ ጠይቁ። ካላፈራችሁ ግን ለምን እንዳላፈራችሁ እግዚአብሔር ይገልጥልናል። አያችሁ የእግዚአብሔርን ቃል እንዳንረዳ የእግዚአብሔር ቃል ከኛ ጋር እንዳይዋሃድ እንዳንጠቀምበት መሰናክል የሆኑን ጋሬጣ የሆኑብን ጉዳዮች ምንድናቸው? ወይ ነገሮች ምንድናቸው? አታይ ሌብል ወይ ተቀለል ባለመንግኩ እንገራቸው ተወሰኑትን። አያችሁ አንደኛው የእግዚአብሔር ቃል ተምረን ፍሬ እንዳናፈራ የሆንበት ምክንያት ከእግዚአብሔር ይልቅ ወይም ደግሞ ከእግዚአብሔር ቃል ይልቅ ዓለሙን ስለወደድን ከእግዚአብሔር ፍቅር ይልቅ ያለሙ ፍቅር ስለበለጠብን ፍሬ ማፍራት አልቻልንም። This is fact my friend, listen to me. ያላፈራነው በቅጠል ብቻ የተገኘነው ከእግዚአብሔር ፍቅር ይልቅ ወንድሞቼ ያለም ፍቅር ስለበለጠብን። የእግዚአብሔር ቃል ግን ምን ይላል መሰላችሁ? ከእግዚአብሔር የበለጠ ዓለምን መውደድ ለእግዚአብሔር ጠላት መሆን ነው። እግዚአብሔር ይቅለጥልን ወንድሞቼ ነገር። አያችሁ ፍሬ ያላፈራ ነው ከእግዚአብሔር ይልቅ ዓለሙን ስለወደድ ነው። ከዓለሙ ፍቅር ያዘን ወገኖቼ በዓለም ፍቅር ተነደፍን። በዓለም ፍቅር ስለተያዝን አፍሬ ማፍራት አቃተን። በቅጠል ብቻ ተገኘን በአበባ ብቻ ታየን ያማረን ሆነን ፍሬ ግን የለንም። አው የእግዚአብሔር ቃል ግን ምን ይላል? በያዕቆብ ምዕራፍ 4 ቁጥር 4 ላይ ዓለምን መውደድ የእግዚአብሔር ጠላት መሆን ነው ይላል። በነገራችን ላይ ዓለምን መውደድ ማለት እቺ ምድሯን መውደድ ማለት አይደለም። ዓለምን መውደድ ማለት ለስጋ ፈቃድ መኖር ስጋን ለማስደሰት መኖር ማለት ነው። እንደዚህ ይላል የቃሌኔ ቃል አይደለም ወንድሞቼ ከኔ ጋር አትጣሉ። ዓለምን መውደድ የእግዚአብሔር ጠላት መሆን ነው አለ። እኔ አላልኩም። አባታችን ቅዱስ ያዕቆብ በያዕቆብ ምዕራፍ 4 ቁጥር 4 ላይ ዓለምን መውደድ የእግዚአብሔር ጠላት መሆን ነው። አመንዝሮች ሆይ ስሙ አለ። ለስጋቸው የሚኖሩት ስጋቸውን ለማስደስ አመንዝሮች ሆይ ቁጥር 4 ላይ 4 ምዕራፍ 4 ቁጥር 4 አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ ዓለም ወዳጅ ሊሆን የሚፈቅድ ዓለም ወዳጅ ለመሆን የሚፈቅድ ወይም የሚወዱ ሁሉ የእግዚአብሔር ጠላት ሆኗል አለቀ። አያችሁ ወንድሞቼ እኔ አይደለም ያልኩት። እግዚአብሔር ዓለምን የሚወድ የእግዚአብሔር ጠላት ነው። አዎ የሥጋ ፈቃዱ ለሥጋ ፈቃዱ የሚኖር ሥጋ ፈቃዱን ለማስደሰት በሥጋው ደስ እንዲለው ለዚህ ዓላማ የሚኖር ሰው የእግዚአብሔር ጠላት ነው። ለምን? እግዚአብሔር ወደ ምድር ሲያመጣን ወንድሞቼ ተስተካክለን ታርመን ወደ ዋናው ቤታችን እንድንመለስ እንጂ እዚህ የመጣነው ወገኖቼ በቅጣት ነው። ባለፈው ከኔ ጋር የነበራችሁ ወደ ምድር የመጣነው እቺ ምድር እንደ ወህኒ ቤት ነች። እንድንስተካከልባት እንድንታረምባት ወደዚያ እግዚአብሔር አስቀመጠናል። አንድ ሰው እስር ቤት ተቀምጦ ወገኖቼ እስር ቤት ተቀምጦ ከእስር ቤቱ ፍቅር ቢይዘው ይሄ የሆነ አይምሮ ችግር አለበት። ለምን? እስር ቤት እህታችን ሰላም እግዚአብሔር ይብዛልሽ ጽግዬ እንኳን ደህና መጣሽ። ስለዚህ እግዚአብሔር ወደ ምድር ያስገባን በቅጣት ነው። አጥፍተን ነው እንድንስተካከል ነው አለን። ስለዚህ በምድር ላይ ስንኖር ንሳ ምን ገባበት ምን ያጠፋነውን የምናስተካክልበት ተምረን ተስተካክለን ወደ ዋናው ቤታችን ወደ ሰማይ የምንሄድበት እንጂ
ስጋችንን የምናወፍርበት በስጋችን እንደፈለገን ደስ እንዲለን አይደለም ዘይት መጣ ነው ስለዚህ ምን አለ ፍሬ ለምን አላፈራንም በመንፈሳዊ ህይወት ብለን ብንን አንደኛው ነገር ያላፈራንበት ከእግዚአብሔር ይልቅ ዓለምን ከዓለም ፍቅር ስለያዘ አያችሁ ልክ ያ ሰው የእስር ቤት ገብቶ ተስተካክሎ ከመውጣት ይልቅ ከእስር ቤት ውስጥ ፍቅር ያዘው በእስር ቤቱን ወደደው በቃ ህይወት ሄደው አለ ቢገርም ነው እኛ እኮ እንደዛ ሆነን ምን አለ ታዲያ ቅዱስ ያዕቆብ ዓለምን መውደድ እኮ እግዚአብሔር ጠላት መሆን ነው ምን ሆናችሁ ወደ ምድር የመጣችሁት እንድትስተካከሉ እንድትታረሙ ተስተካክላችሁ ወደ አባታችሁ ወደ ሰማይ ቤት እንድትሄዱ ነው ይልቁንም እናንተ በመድር ሳለን ስጋችንን እናስደስታለን ካላችሁ ለስጋችን ደስታ እንኖራለን ካላችሁ ይሄ እግዚአብሔር ጠላት መሆን ነው አለ ልድገምላችሁ ዓለምን መውደድ አለ ቅዱስ ያዕቆብ 4 ምዕራፍ 4 ላይ ዓለምን መውደድ የእግዚአብሔር ጠላት መሆን ነው አለ አመንዝሮች ሆይ ስሙ አለ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁም ምን አያችሁ ዓለም ስንልች ምድር ማለታችን አይደለም አው ፍለሽሊ ላይፍ ማለት ለስጋ ፈቃድ መኖር ማለት ነው ስጋን ለማስደሰት መኖር ስጋችን ደስ እንዲለው መኖር ማለት ነው ዓለም ማለት አያችሁ ስንኖር አው አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁም ምን እንግዲህ ዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ነው ስለዚህ ዓለምን አትውደዱ ለዚህ ነው ወገኖቼ እኛ እኮ አናስተውልም እንጂ ቅዳሴ ላይ እኮ ሁልጊዜ ይታወጃል ቅድም ልክ ካህኑ ቅድም ወንጌሉን ካነበበ በኋላ ከዚህ ቃል አንዱ ከሚጠፋ እግዚአብሔር ዓለምና ሰማይ ቢጠፋ ይቀላል አለ ለደቀ መዛሙርቱ ይላካም አለ ዲያቆኑም ደግሞ አንሰማም እንጂ አናስተውልም እንጂ በተለይ ሁለተኛው ዲያቆን አው እግዚአብሔርን ወንጌል ከወንጌል ከመልእክታት ካነበበ በኋላ ምንድን ነው የሚለው አለ ወንድሞች ሆይ ይሄን ዓለም አትውደዱ ዓለሙን በሱም ውስጥ ያለው ይጠፋል አለ አጃጅ ይለናል እኛ ግን አንሰማንም አለ ጽጌ ቅዳሴ ላይ ሁለተኛው ዲያቆን ወዳጆች ሆይ ዓለሙን አትውደዱ ዓለሙን በሱ ያለውም ይጠፋል ስለዚህ መንፈሳዊ ፍሬ ለምን አላፈራንም ብለን ብንል ከእግዚአብሔር ይልቅ አው ዓለሙን ስለወደድን ነው ወገኖቼ ዓለምን መውደድ ማለት ለስጋ ፈቃድ መኖር ነው ዓለምን መውደድ ማለት ስጋን ለማስደሰት መኖር ነው ዓለም በዓለም ውስጥ እንድንኖር እንዳትሳሳቱ በዓለም ውስጥ እንድንኖር ተፈቅዷል reasonably ደስተኛም እንደሆነ እግዚአብሔር ችግሩ አይደለም አያችሁ በዓለም ውስጥ ስንኖር ከዚህ ዓለም እንውጣ ማለት አይደለም don't get wrong interpretation በዓለም እኛ ደስ ቢለን ብንበላ ብንጠጣ ብንዝናና እግዚአብሔር ችግሩ አይደለም ግን እግዚአብሔር የማይወደውን እንዳናደርግ እግዚአብሔር ችግሩ የሚሆነው ለስጋችን ብለን ኃጢያትን ስንሰራ ነው ከዛው እጪ ብንበላ ብንጠጣ ብንዝናና እግዚአብሔር ችግሩ አይደለም ወንድሜ ያሎነ ትርጉም አትስጠው እዚህ ምድር ላይ በቃ ኩስስ ብለህ ልብስን አቆሽሽ እንድትኖር አይደለም እግዚአብሔር ሐሳብ እሱ አይደለም የተከለከለው ወንድሜ ኃጢያት ነው ለስጋህ ብለህ ኃጢያትን አታድርግ ዓለማችን ምን ደረጃ ደርሷል ወንድሞቼ ስጋውን እኮ ለማስደሰት ብሎ እግዚአብሔር ከፈቀደለት ውጪ ይወጣ ነው እሱ ነው የተከለከለው ለምሳሌ እግዚአብሔር የሚፈልግ ቢመነኩስ ፈቃዱ ነው በትዳር የሚኖረው የበለጠ መልካም ነገር ነው አው ለምን ከትዳር ውስጥ ጳጳሳት ይገኛሉ መልካም መሪዎች ይገኛሉ ሐዋርያት ይገኛሉ ነቢያት ይገኛሉ እመቤታችንም እኮ ከተቀደሰ ጋብቻ ነው የተገኘችው ስለዚህ ጋብቻ እኮ ቅዱስ ነገር ነው ምንኩስና መልካም ነገር ነው ለእግዚአብሔር መለየት ነው ስለዚህ ምን አለ የሚመነኩስ መነኮሰ ራሱ ስጋውን የሚያቀብ አገባለው ካለ ጋብቻ የተቀደሰ ነው ሆሊ ማትሮኖሚ የተቀደሰ ጋብቻ ይባላል ነገር ግን ይሄ የተፈቀደ ነው
كذي عالفوق نسو سو وند كمست كسيت غار اندي غابا سيت كوند غار اندي تغابا اغزيابير فقدوال كذي عالفو وند موچه سو وغن وده من هده سقاونا سدست عالو بلو وند كوند غار سيت كسيت غار ايه هاتيات نو يزل عالم سات عال بزي لأي منم it's not a joke my friend let me ايه بچار علم سو سقاونا ما سدست كسو مالفنا كنسسات غار زاري مي غابو سو وچالو that's fact My friend, that's fact. HIV and Ebola virus ko yemattaw sew kaza sagar beserraw neger nu. Ay sew sigawun lama asdesset bilo kansasa chimrede. Selezi yetekelkelaw ihe new. Aw sigawun lama asdesset medkem alemin mewded malet selezi le siga faqad menor malet new. Alemin mewded malet sigawun lama asdesset menor malet new. እንጂ ባለም ውስጥ እንድንኖር እንደ እግዚአብሔር ሐሳብ ደስ እንዲለን የእግዚአብሔር አባታችን ፍቃድ ነው ልጅ ወልዶ ልጅ እንዳይደሰት የማይፈልግ አባት ማን ነው አራስተውሉ ስለዚህ አንደኛው ወንድሞቼ ያልነው ምንድነው ፍሬንድ አናፈራ የእግዚአብሔርን ቃል እየተማርን ፍሬንድ አናፈራ ያደረገን ነገር አው ከእግዚአብሔር ይልቅ ዓለሙን በመወደዳችን ነው ከእግዚአብሔር ይልቅ ባለም ፍቅር በመነደፋችን ነው አለ ሁለተኛው ነገር ልንገራችሁ ፍሬንዳና ፈራ ያደረገን ሁለተኛው ነገር የእግዚአብሔርን ቃል እየሰማን ልበደንዳኖች ስለሆንን የእግዚአብሔርን ቃል እየሰማን ልባችንን እንከኛ ስላደረግነው ባለማመን ፍሬማ ፍራታ ቃተን በቅጠል ብቻ ተገኘ ባባባ ብቻ ተገኘ እናምራለን ቋቤ ስናምር አቤት መስቀል ስናደርግ ስናምር አቤት ቀሚሱን ስንለብስ ስናምር ግን ባባባ ብቻ ነን ፍሬ የለብንም ገለባዎች ነን አላፈራንም ለምን የእግዚአብሔርን ቃል እየሰማን ልባችንን ልበደንዳ እናደረግነው ልባችን ተደፈነ ምን ማለት ነው ልበደንዳና አሉን ሲሰሙ ራሳቸውን ልከኛ ያደረጉ ምንድነው ልከኛ ባለማመን ለመኖር ባለመጣር የእግዚአብሔርን ቃል እየሰማን ልበደንዳና ልከኛ በመሆናችን ምክንያት ፍሬ ማፍራት አቃተ የማያምን ልብ አለ በውስጣችን ፍሬ እንዴት አርገንና የማያምን ያለማመን ሰው ሳምን እግዚአብሔር ማየት አይችልም ወንድሜ ስማኝ ያለም እምነት እግዚአብሔርን ደስ ማሰኘት አይቻልም ስለዚህ ልባችን ወፈረ ደነደነ ልበደንዳና ማለት የእግዚአብሔርን ቃል እየሰሙ በቃሉን አለመኖር ለመኖር አለመጣጣር ቃሉን እየሰሙ ወገኖቼ Medrek, do you know what a spiritual dryness is? Bakay bemenfesa dirk yalu sowoch betekristiyan agalgayochimnen memananochim dirk kichir yallen. Ye egziabier qala areserrsenin. Aye, qalun yemiyesemu medrek, qalun yemiyesemu kichir malet alemennot. O nekele endezi selenaregunya menadergaw. Ay wendime. ስለዚህ ቃሉን እየሰሙ በቃሉ አለመለወጥ አያችሁ ቃሉን እየሰሙ ልከኛ መሆን ምሳሌ ልስጣችሁ አሁን አንድ ነው ልጆች አሉ ከልጄ ወይን አታድርግ ይሄንን አድርግ ይያልኩት ክችር የሚል ልጅ አይታችኋል ብትመቱትም ክችር በቃ ድርቅ የሚል ልጅ እንዴት ያናድዳል አባቱ ምን ያረጋል ቢቆጣው ቢቆነጥጣው ክችር የሚል ልጅ አልጫል አንድ ምሳሌ ልስጣችሁ አንድ ወቅት ላይ የሰማሁት ታሪክ ነው እና አሁን የምነግራችሁ እግዚአብሔርን ቃል እየሰማን ልበደንዳና መሆን እንደማይገባ እንከኛ ስለሆነ ጻልክ ታሪክ ልንገራችሁ አባቴው ተናደደ ልጅው አጠፋ ተቆጣው ቁጭ በል አለ
ልጇ ሊቀመጥም ቁጭ ባል ይያለዋል አልቀመጥም አለ ከዛ አንዴ ሲቆነጠጠው በጥፊም ሳይለሰው ቁጭ ባል ይያለው ቁጭ አደረገው ስቦ ቁጭ አደረገው ልጁ ልከኛ ነው ከዛም በኋላ ቁጭ አለ አየህ ተቀመጥክ አይደለም ሲ ዩር ሲቲንግ ራይት देयर አይደል አሁን አየው ነው አለ ልጁ ነው አም ስታንዲንግ ኢንሳይድ አለ በልቤ ቆም ያለው በልቤ ቆም ያለው እንዳይመስል አባት እንዴ አንታል አው ይሄን ያለ ልከኛ የሚሆኑ ሰዎች አሉ የእግዚአብሔርን ቃል እየሰሙ ልከኛ የሆኑ ሰዎች አሉ አያችሁ ልክ ያጻል ልጅ አልሰማ ያለ ክችር ያለ ህፃን አባቱን እንደሚያሳዝን ሁሉ ወገኖቼ እኛም ቃሉን እየሰማን አው ቃሉን እየሰማን ልበደን ዳኖች ስንሆን አባታችን እግዚአብሔር ያዝናል በጣም ያዝናል በጣም ያዝናል አያችሁ ለዚህ ቆሎ እግዚአብሔር ምን አለ እስራኤሎችን እስራኤል ድምጹን ሰምተው ልበደን ዳኑ አሁኑ ይላል ቃሉን ሰሙ እግዚአብሔር ተናገራቸው ራሱ እንደገና እግዚአብሔር ቅዱስ ሚካኤልን ልኮ መልአኩን ልኮ ነገራቸው እስራኤል ደንዳና ሆነ እስራኤል ድምጹን ሰምተው ልበ ደንዳና ሆኑ በዚህ በበረሃ ራሳቸው ቀራለ እነት እኮ ነው ግማሽ ሚሊዮን ህዝብ ወጥቶ ጽግዬ ሁለት ሰው ነው የገባው እግዚአብሔር ሲያስወጣቸው ሊያስገባቸው ነበር ማርና ወተት ወደምታፈልቀው ምድር ወደ ርስተ ምድር ሊያስገባቸው ነበር በልባቸው ደንዳናነት የተነሳ በልባቸው ልከኝነት የተነሳ ሬሳቸው በበረሃ ቀረ ከግማሽ ሚሊዮን ሰው ሁለት ነው ከትልቆቹ የገባ አልገባም ያተውልት ሙሴና ካህኑ እንኳን አልገቡ ካህኑ አሮንና ሙሴን ጭምር አልገቡ አያችሁ አው እስራኤል ድምጹን ሰምተው ልበደንዳና ሆኑ ለዚህ ነው ቅዱስ ጳውሎስ በኋላ መጣበታለሁ ያንን ያስተማረ ልጆቼ ክርስቲያኖች ሆይ አው ልክ እግዚአብሔር አብ በብሉ ኪዳን ዘመን ከሰማይ ወርዶ የሕዝቤን ጩኸት ሰማሁ ያስጨናቂዎቻቸውን ተመለከቱ እታደጋቸው ዘንድ ወረድኩ ብሎ ሲና ላይ እግዚአብሔር ወረደ ሙሴንና ወንድሙን አንስቶ ሕዝቡን እየመራ ወደ መልካሚቷ ምድር ሊመራቸው ወሰደ ሕዝቡ ግን ልከኛ ሆነ This is my point ሕዝቡ ልበደንዳና ሆነ በዚህም በበረሃ ሬሳው ቀረ ይላል ቅዱስ ጳውሎስ ታደን ይላል እናንተ ልጆች ሆይ ስሙ ባካችሁ ክርስቶስ ከሰማይ የወረደው በመስቀል ላይ የተቸነከረው እናንተ ወደ ሰማያዊት ኢየሩሳሌም ሊወስዳችሁ ነው ቃሉን ስትሰሙ እንከኞች አትሁኑ አለ ቃሉን ስትሰሙ እንከኞች አትሁኑ ከእግዚአብሔር መንግስት እንዳትቀሩ ዛሬም እግዚአብሔር መንፈስ ልጆች እግዚአብሔርን ቃል ስትሰሙ ድርቅ አትበሉ ክችር አትበሉ ለመኖር ሞክሩ ስሙ ተጣጣሩ እግዚአብሔር ይረዳችኋል አው ድርቅ አትበሉ እነዛ ሬሳቸው በበረሃ እንደቀረ እናንተም ሬሳችሁ በዚህ ምድር ብቻ ይቀራል መቅረት ብቻ ሲኦል የሚባል ማለ የዘላለም መቃጠል ቶርመንት ፎርኤቨር ዴ አር ቶርመንትድ ይላል በቃ ተቃጠሉ ለዘላለም የሚቀጠሉት መቃጠል ለዘላለም ዱ ዩ ኖ ዋት ኢት ሜንት My friend, do you understand? Isti try like just for a second. Isti mokrot usat like for a second and dichijachu. You will see what burning forever and ever min malat endona terradal. Selezi qalun tsamu ilal menfes kedus libachun ilkenya atadrgu. Nabiyu Dawit endezi ilal mazmur 95 ka qutr 8 iska 11 lay. Israel dimtsun samtaw ልባቸው እንዴት እንዳደነደኑ ሲናገር ይሄንን ማነሳው የእግዚአብሔርን ቃል እየሰማን ልበደንዳና እልከኞች በመሆናችን ፍሬ ማፍራት አቃተን ስል ነው ያነሳውት መዝሙር 95 ቁጥር 8 ላይ ጀምሮ ምን ይላል ዛሬ ድምጹን ስትሰሙ እልከኛ አትሁኑ ልባችሁን አታጽኑ ይላል ቁጥር 8 ላይ በምድረ በዳ እንደተፈታተኑት በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምጹን ብትሰሙ ልባችሁን አታጥሙ ልባችሁን እንከኛ አታድርጉ የተፈታተኑት እነማን ናቸው
يتفتاتنو تاباتو تشاچو فتنو نسرائنا ايو ياتشين تولد أربعة متكوت اتشين ابرا ولغزي بلباتشو يستالو سي ايكو hardness of heart من الو لبن مادن دن ياتشين تولد أربعة متكوت اتشين ابرا ولغزي لباتشو يستال النسو منغرين على وقوم سلزي فريا لا فرو منغرون كفريا لا فرانو منغرون على وقنوم لمن لباتشين على ندن من قدونا لا وقت لازم يكون فريالا فرلا يان تولد يا تشين تولد أربعة متقوت تشات نبر والجزيل باتشي ستال نسوا من قدين على وقت مال ودرفتي إن دايجابو بقط أيمار أيجواتم ودرفتي ودمر كابي توامدير ودرست مدير أيجواتم بيمار خالق زابير وندموشي زابير كذي سوور إني هذا موندو وده مدير وده مارنا وده توده متاعك باو قدار اللي بخذاي كفان كدوس باولوسم كدمينا غرقواتشو إهن تنترسو براويا مرافسوس كتر سبات جمرو بتانا بوس كاسرانس تنين لزيلان زاري دمسون بتسموت لباتشون اللي كنيات تادرقو منفس كدوس اندر ملو زابير اندر ملو زاري دمسون بتسموت ልባችሁን ለከኛት አድርጉ ይልቁንም የመጀመሪያ አብነታችሁን እስከ መጨረሻ አጥንታችሁ ብትጠብቁ የክርስቶስ ተካፋይ ትሆናላችሁ አያችሁ አንድ አማኝ አይታችሁ ከሆነ መጀመሪያ ሰሞን መቼም በጣም ጎበዞች ነን ስንጾም ስንጸልይ ያንንም እምነታችሁን እስከ መጨረሻው ብታጸኑት ልባችሁን ለከኛ ባታደርጉት የክርስቶስ ተካፋይ ትሆናላችሁ ከክርስቶስ ጋር በመንግስቱ ትኖራላችሁ የሱ ባህሪ ተካፋይ ትሆናላችሁ ቃሉን እንከኛ ባትሆን እንደዚህ ይላል አንብብላችሁ ስለሚጠቅም ላልፈው ነበር ግን ሳስበው ትስበይ ጉድ ዛሬ ድምጹን ስትሰሙ ልባችሁን እንከኛ አታድርጉ መንፈስ ቅዱስ እንደሚል ዛሬ ድምጹን ብትሰሙ ልባችሁን እንከኛ አታድርጉ የመጀመሪያ አመነታችሁን እስከ መጨረሻው የመጀመሪያ እምነታችንን እስከ መጨረሻው አጽንተን እንጠብቅ የክርስቶስ ተካፋዮች ሆነናልና ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምጹን ብትሰሙ አባቶቻችሁ ቁጥር 9 ላይ ነው ዕብራውያን ምዕራፍ 3 ቁጥር 9 ዛሬ ድምጹን ብትሰሙት አባቶቻችሁ እኔን የፈተኑበትን የመረመሩበትን 40 አመት ስራዬን ያዩበትን በመድረ በዳ በፈተና ቀን በማስመርስ በማስመረር እንደሆነ ልባችሁን ልከኛ አታድሩ ልባችሁን ልከኛ አታድሩ ስለዚህ ያንን ትውልድ የድሮውን ትውልድ ማለት ነው እስራኤል ስለዚህ ያን ትውልድ ተቆጥቼ ዘውትር በልባቸው ይስታሉ ፍሬ አይፈሩም አይ በልባቸው ይስታሉ ዘውትር በልባቸው ይስታሉ መንገዴን ግን አላወቁም አልኩ አያችሁ እንማራለን ያም ሁሉ ዘውትር እንስታል በልባች አልኩ ይለና ቁጥር 10 አንድ ላይ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ ወንድሞቼ ሆይ ላል ቅዱስ ጴጥሮስ ቅዱስ ጳውሎስ እየለመነ ወንድሞቼ ሆይ ምናልባት ያው እግዚአብሔርን የሚያስከዳችሁ እንዳታሙ እልከኛ የሚያደርጋችሁ ክፉና የማያምን ልብ ከናንተ በአንዳችሁ እንዳይኖር ተጠንቀቁ ወንድሞቼ ተሰሙኛላችሁ እግዚአብሔር መንፈስ ምን እንደሚለው ወንድሞቼ ሆይ ቁጥር 12 ወንድሞቼ ሆይ ምናልባት ያው እግዚአብሔርን የሚያስከዳችሁ አርጉ ያለውን እንዳታርጉ የሚያደርጋችሁ አድርጉ ያለውን እንድትተው እንዲህ አይነት የሚክድ ልቦና የደነደነ በእናንተ መካከል እንዳይኖር ተጠንቀቁ ምናልባት ያው እግዚአብሔርን የሚያስከዳችሁ ክፉና የማያምን ልብ ከናንተ ባንዳችሁ እንዳይኖር ተጠንቀቁ ነገር ግን ማንም በኃጢአት መታለል ልከኛ እንዳይሆን በስጋ ፈቃድ የኖራችሁ ስጋ ያታለላችሁ ልከኛ አትሁኑ ንገርን ቃል እኮ ነው አቃችሁ ምንድን ነው የሚለው ነገር ግን ከናንተ ማንም በኃጢአት መታለል ልከኛ እንዳይሆን ዛሬ ተብሎ ሲጠራሳለ በእያንዳንዱ ቀን እርስ በርሳችሁ ይልቅ ተመካከሩ ልከኛ አትሁኑ አዋጥያት ስትሰሩ ለጊዜው ደስ ስላላችሁ በሱ ምክንያት እየሰጣችሁ ራሽናል ያደረጋችሁ አትቀጥሉ
በስጋችሁ ምክንያት የሰራችሁ አትቀጥሉ ካለ በኋላ ቁጥር 15 ላይ ቁጥር 14 ላይ ምንድነው አም ሶሪ ይቅርታ ቁጥር 13 ነገር ግን ከናንተ ማንንም በኃጢአት መታለልልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ የመጀመሪያ አመታችሁን እስከ መጨረሻው የመጀመሪያ አመታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋይ ሆነናልና እየተባለ ዛሬ ድምጹን ብትሰሙ በማስመረጥ እንደሆነ ልባችሁን ልከኛ አታድርጉ ሰምተው ያስመረሩት እነማን ነበሩ በሙሴ ተመርተው ከግብጽ ይወጡ ሁሉ አይደሉምን 40 አመት የተቆጣቸው እነማን ነው ሬሳቸው በምድር በዳ ይወደቀ ኃጢያትን ያደረጉ እነሱ አይደሉምን ካልታዘዙትም በቀር ወደ ረፍቱ እንዳይገቡ ወይማልባቸው እነማን ነበሩ ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እና ያለን ስለዚህ መንፈስ ቅዱስ እንደሚል ስለዚህ እግዚአብሔር መንፈስ ቅዱስ እንደዚህ ይላቸዋል ዛሬ ድምጹን ብትሰሙ ልባችሁን ልከኛ አታድርጉ ወንድሞች ልባችንን ልከኛ ማድረግ አያስፈልግም ለምሳሌ ፍርዖን ልቡን ልከኛ አደረገ እግዚአብሔር ከመጀመሪያ ከሱ ልጅ ጀምሮ እንኳን ሲቀጣ ልቡን ልከኛ አደረገ ሰው እንደዚህ ነው ወገኖች ይሄ ብቻ እኮ አይደለም ብዙ ሰዓት አልወስድም እንጂ ሰዓቴም ስላለቀ መድኃኒዓለም ክርስቶስ እኮ እኛን እንኳን ይሄ ትውልድ ምን አይነት ትውልድ ነው ይሄ ትውልድ እኮ ልከኛ ነው አው ልበ ደንዳና ነው ብሎ ማቴዎስ 13 15 ጀምሮ አንብቡት ማቴዎስ 13 ቁጥር 15 ጀምሮ ማቴዎስ 19 ምን አይነት ጄኔሬሽን ነው ይሰማል ግን አያደምጥም ይመለከታል ግን አያስተውልም ያለ መድኃኒዓለም ክርስቶስ አለ ስለዚህ ፍሬ ለምን አላፈራንም ብለን ብንል አንደኛ ነው ከእግዚአብሔር ይልቅ ዓለሙን ስለወደን ሁለተኛ ልባችንን ደንዳና ስላደረገ ሶስተኛ ፍሬ አላፈራንበት ምክንያት አንገተ ደንዳኖች ስለሆነ ቅድም ልበ ደንዳኖች ነን ያሁኑ ደግሞ አንገተ ደንዳና ምን እንደው ታቃላችሁ አንገተ ደንዳና ጽጌ አንገተ ደንዳና እኮ አዙራ ያስብ አንገቱ ደርቋላ እዚህ ጋር እንደ ምንድነው ማጅራ ገተ ደባ አንገተ ደንዳና እንደዚህ መዞር አይችልም ስለዚህ እንደዚህ መዞር አይችልም ይሁን እንዴ ቶሎ ብሎ ፈመዞር አይችልም አንገተ ደንዳና ስለዚህ ምን ደማ በቃ መዞር ስለማይችል all the whole body መዞር አለበት እናንተ አለ አንገተ ደንዳና ሆናችኋል አንገተ ደንዳና ምንድነው የኋላውን አይን ባለፈው የተደረገውን ይረሳል ውለታን ይረሳል እግዚአብሔር ያደረገው ያለፈውን ይረሳል አንገተ ደንዳና ይባላል ከሊኮ አንገተ ደንዳና ንስባል ያለፈው የቀደመውን ይረሳል ያን ችግሩን ይረሳ ባለፈው የገጠመውን ይረሳ አያችሁ ባለፈው የተደረገለትን ይረሳ ምን ማለት ነው ለምሳሌ ግብጾች ቀድም ያየናቸው ማን ነው እስራኤል ከግብጽ ሲወጣ አንገተ ደንዳኖች ነበሩ አንዱም እነሱ ችግራቸው ባሮች ነበሩ ባሪያ መሆናቸው ነረሱ አንገተ ደንዳኖች እና በበረሃው ትንሽ የበረሃው ሙቀት ሲያስቸግራቸው ወደ ግብጽ እንመለሳሉ ወደ ባርነት እንመለሳሉ ሰው ወደ ባርነት እንመለስ ይላል ባርነት እኮ የነበረው ለቅሶ እንደዛ አለ ቀላል አልነበረም እንመለስ ወደ ባርነት አሉ ለምን አንገተ ደንዳኖች ስለሆኑ ያለፈውን ይረሱ እነ ራሔል እንኳን መውለጃ አረፍታተው ጡብ ያወቁ ልጆቻቸውን እዛው ወለዱ እንደውም መረባካቹ ብሎ ያለቅሱ ጡቡን ያጠምቁታል ልጆቹን እዛው ረጋጣቸው ብሎ እነ ራሔል አለቀሰች እንባዋ ጸባቱን መንበር ደረሰ እግዚአብሔር ለዚህ ነበር እግዚአብሔር ወረደም ይለው የህዝብ ልቅሶ አየው ካስጨናቂዎቻቸው ታገዳቸው ዘንድ ወረደ ዘጻት 3 ላይ ግን እስራኤል እሱን ረሳ ህዝቡ አንገተ ደንዳና ሆነ ወገኖች ለዚህ ነው በበረሃ ቀረ ልበ ደንዳና ብቻ ለማንገተ ደንዳና ሆነ እኛም እንደዛ ሆነን ወገኖች እግዚአብሔር ያደረገልን ረሳ እግዚአብሔር ከሞት አወጣን በልጁ በኢየሱስ ክርስቶስ ዋጀን ከኃጢአት ባርነት አወጣን ግን እኛም ረሳነው
አው አንገተ ደንዳኖች ሆነን እግዚአብሔር ወገኖቼ በዋጋ ገዛን እግዚአብሔር በዋጋ ገዛን እግዚአብሔር በእኛ ላይ ዋጋ ከፈለ አሁንኛ ዋጋ ላውጣን ግን እግዚአብሔር ዋጋ ከፈለ አንድ ልጅን በመስቀል ላይ አለ በሱ ግርፋትኛ በሱ ቁስለትኛ ዳንን ግን ከትውልዱ ማናስተዋል ይላል እግዚአብሔር ቃል እሱ ግን ስለኛ ቁስል ታመመ ስለኛ ደቀቀ እግዚአብሔር የውላችንን አጥያት በሱ ላይ አኖረ ከትውልዱ ይሄንን ማናስተዋል ይላል ኢሳይያስ ማናስተዋል ወንድሞቼ እኛ አስተውለነዋል ስለዚህ አንገተ ደንዳና በመሆናችን ፍሬ ማፍራት አቃተ እግዚአብሔር ደከመ ልክ በብሉይ ኪዳን ዘመን ከሰማይ እግዚአብሔር ወርዶ እንደደከመው ሙሴና አስነስቶ አሮን ደከመኩ እግዚአብሔር ከህዝቡ ጋር እንዴት ያሳዝናል ላይገቡ እግዚአብሔር ደከመ ላይወርሷ እግዚአብሔር ደከመ ይሄነሱ ወገኖቼ እኛም እግዚአብሔር መንግስት ማኖርስ ከሆነ ክርስቶስ ለኛ ሲል በመስቀል ላይ ደከመ እንዴት ያሳዝን እግዚአብሔር ምን ለኛ ያደረገው ነገር አለ ምንድነው ያላደረገልን ግን አንገተ ደንዳኖች ረሳ ነው ስለዚህ ወደ ስጋችን ሄድን ስጋችን ለማስደሰት ፈለግን አው እኛ ረሳ ነው እግዚአብሔር ግን ደከመ እግዚአብሔር በእኛ ላይ ዋጋን አወጣ እግዚአብሔር ያወጣውን ዋጋ አክፋፋ ነው እግዚአብሔር የሰጠውን ዋጋ አድፋፋ ነው እግዚአብሔር የከፈለውን የደም ዋጋ አክፋፋ ነው ኦ የተገዛንበት ዋጋ ምን ያህል ውድ ነው ወንድሞቼ እኛ በቢሊዮን ነው የተገዛነው በሚሊዮን ነው በቢሊዮን ነው በትሪሊዮን ነው ኖ እናንተ የተገዛችሁት ንጹህ በሆነው በእግዚአብሔር ልጅ ደም ነው የእግዚአብሔር ልጅ ደም ዋጋው ስንት ይሆን ይሄንን ማናስተዋለ ለዚህ እኮ ነው ክርክራችን አድመኛነታችን አው ይሄ እኮ ነው ጥላችን አድመኛነታችን መከፋፈላችን ከምን መጣ ቤተክርስቲያን ውስጥ ረሳነው አንገተ ደንዳኖች ሆነ አያችሁ እዚህ ጋር የለቱን ትምርት ላቁም ሰዓቴ ስለሄደ ባጭሩ ግን ምንድን ነው መሰላች በሚቀጥለው ሳምንት እንጨርሰዋለን አው አንገተ ደንዳኖች ሆነ እግዚአብሔር የሰጠንን የጸጋውን አው ጸጋውን አክፋፋ ነው ስለዚህ ፍሬ ማፍራት አቃተ ሌላ ምንድነው ሌላው ምክንያት ምንድነው በሩጫ አንድ ሁለት ነገር ብዬ አቆመዋለሁ የክርስቶስ ብርሃን በልባችን አልወጣ ወንድሞቼ የክርስቶስ ብርሃን የብርሃኑ ብልይታ በልባችን ቢወጣ ኖሮ ፍሬና ፈራ ነበር ለዚህ ነው ቅዱስ ጴጥሮስ ባለፈው ያነሳነው እግዚአብሔርን ቃል በጭለማ ስፍራ ያለ ሰው አጠገቡ ያለችን መብራት ተጠንቅቆ እንደሚይዝ የእግዚአብሔርን ቃል ተጠንቅቃችሁ ያዙ አው የንጋት ኮከብ በልባችሁ ውስጥ ይወጣል የንጋት ኮከብ ማለት ምንድነው አለ ባለፈው የንጋት ኮከብ ማለት ክርስቶስ ነው ምክንያቱም ክርስቶስ ምን አለ እኔ ዳዊት ዘርና የንጋት ኮከብ ነኝ አለ ስለዚህ አሁንም የእግዚአብሔር ብርሃን የክርስቶስ ብርሃን በልባችን ሲወጣ ለእግዚአብሔር ቃል ጥንቃቄ አድርገን ልንይዘው ልንኖርበት ይገባል ያንን ካደረግን የክርስቶስ መንግስት በሙላት ይሰጠናል የመጨረሻው ለምን አላፈራንም በሚቀጥለው ሳምንት መለሳለሁ የእግዚአብሔርን ቃል በአግባቡና በጥንቃቄ ስላልያዝ ነው ባለፈው እንዳልነው ወንድሞቼ የእግዚአብሔርን ቃል በጥንቃቄ ብንይዘው እግዚአብሔርን ቃል በጥንቃቄ ብንማር ብንኖርበትም ፍሬ እናፈራለን ፍሬ ቢሶች አንሆንም እንደዛ ስንሆን የክርስቶስ መንግስት በሙላት ይሰጠናል በእርግጠኝነት ይሰጠናል እኔ አይደለሁም ያልኩት ራሱ እግዚአብሔር ነው ያለው ወገኖቼ የለቱን ትምህርት እዚሁ ጋር አቆማለሁ ምን ተማር እንግዲህ ዛሬ በተለያየ ነው ያለፈውን ትምህርት ከልሰን ዛሬ መጣንበት ፍሬ ማፍራት ለምን አቃተን ብለን ዋና ዋናዎቹን ነገሮች አየን አንድ አራት አምስት ነገሮች አንደኛው ከእግዚአብሔር ይልቅ ዓለሙን ስለወደድን ዓለም መውደድ ማለት መሬቱን መውደድ ሳይሆን ከእግዚአብሔር ይልቅ የስጋ ህይወትን ስለወደድን ስጋችንን ማስደሰትን ፕራዮሪቲ ስላደረግን
አንዱ እሱ ነው። ሁለተኛ ከእግዚአብሔር ምናልን የእግዚአብሔርን ቃል እየሰማን ልባችንን ስላደነደን። ሶስተኛ የእግዚአብሔርን ቃል እየሰማን አንገተ ደንዳኖች ውለታ ቢሶች የተደረገልን የረሳን በመሆናችን አል ቃሉን ሰምተን በመርሳታችን በመጨረሻ ምንድን ነው ያልነው? አዎ የክርስቶስ ብርሃን በልባችን ስላልወጣ። ሰዎች ወገኖች የክርስቶስ ብርሃን በልባቸው ከወጣ በኋላ ወደ ኋላ አይመለሱም። ሰዎች እግዚአብሔርን ካዩ በኋላ ወደ ኋላ አይመለሱም። ሐሬት እኮ እንደዛ ነው። መንፈስ ቅዱስን ሲቀበሉ የክርስቶስ ብርሃን በውስጣቸው ሲገባ አልተመለሱም። እስከ ሞት ይደርሳል ሰው። አሁንኛ እዛ ደረጃ ስላልደረስን ነው። እንግዲህ ምን እናድርግ? ጨርሰው ለዛሬ ይበቃናል። ምን እናድርግ ወገኖች? ምን እናድርግ? ሶስት ነገር እግዚአብሔርን ቃል سنማር ፍሬ ለማፍራት ብለን እንማር። ወንድሞቼ የእግዚአብሔርን ቃል سنማር ፍሬ ለማፍራት ብለን እንማር። 30 60 100 ለማፍራት ብለን እንማር። ለመለወጥ ብለን እንማር። እግዚአብሔርን ለማግኘት ብለን እንማር። ምን እናድርግ? የእግዚአብሔርን ቃል سنማር እግዚአብሔርና መንግስቱን ለማግኘት ብለን እንማር። ወንጭ የእግዚአብሔርን ቃል سنማር ለመለወጥ ብለን እንማር። ቃሉን ሰምተን ልበ ደንዳኖች አንሁን። ቃሉን ሰምተን አንገተ ደንዳኖች አንሁን። ይልቅ ቃሉን በጥንቃቄ እንያዝ። እስከመቼ የክርስቶስ ብርሃን በልባችን እስኪወጣ? አያችሁ ስለዚህ ወገኖቼ ደስ የሚለው ነገር ዛሬ ማልመሽም ጽጌ ዛሬ ማልመሽም ደስ አይል? ለኔና ለእናንተ እግዚአብሔር ይመስገን። ይሄን ቀን የሰጠን እግዚአብሔር ይመስገን። ዛሬም አልመሽም። ዛሬም በክርስቶስ አዲስ ቀን። እግዚአብሔር ስላለፈው አይጠይቀንም። ዛሬም በንስሐ ስንመለስ ወእግዚአብሔር ያጠፋው ልጅ መጥቻለሁ አባቴ መጥቻለሁ ብለን ስንል እግዚአብሔር አቅፎ ድግፍ አድርጎ ይቀበለናል። ደስ ይላል። እግዚአብሔር አባታችን ዛሬም ይጠብቀናል። ልጆቼ ወደኔ ኑ እኔ አሳርፋችኋለሁ። ልጆቼ ወደኔ ኑ የዘላለም ህይወትን እሰጣችኋለሁ። እናንተ ከኔ ጋር ትኖራላችሁ፣ ህዝቤ ትሆናላችሁ፣ እኔ አባታችሁ ሆናለሁ። ልጆቼ ኑ ይለናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን በረከታቸው ረድኤታቸው በእኛ ላይ አድሮ ለዘላለም ይኖር አሜን። ሰላም እግዚአብሔር ይብዛላችሁ። በሚቀጥለው ሳምንት አርብ ከምሽቱ 2 ሰዓት ወይም 8 ሰዓት በዚህ አቆጣጠር እና እሁድ ደግሞ እንደዚሁ 1 ፒኤም ላይ ከተመቻችሁ ነው። ሁላችንንኖር ወንድሞች ከተመቻችሁ ነው። እግዚአብሔር ያስተምረናል። አዎ እግዚአብሔርን ቃል ከወደዳችሁ ደግሞ ለሌሎች ሼር አድርጉ። ሰላም እግዚአብሔር ይብዛላችሁ። መልካም ሳምንት። ደህና ሁኑልኝ።